ሰላም እንዴት ቆያችሁን? ወደ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናችሁን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ኦፌኮ የማዕከላዊ ኮሚቴ አባላትን ጨምሮ 8 አመራሮች እንደታሰሩበት አስታውቋል። ይህና ሌሎችንም ዜናዎች ይዘናል። እስከ ፍጻሜው አብራችሁን ቆይታችሁን ከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ ደውልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ኦፌኮ የማዕከላዊ ኮሚቴ አባላትን ጨምሮ 8 አመራሮች እንደታሰሩበት አስታውቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከጳጉሜ 1 እስከ መስከረም 13 2015 ድረስ ባለው ጊዜ 2 የፓርቲው ማዕከላዊ ኮሚቴ አባላትን ጨምሮ 8 የወረዳና የዞን አመራሮች እንደታሰሩበት አስታውቋል። ፓርቲው በሐምሌና በነሐሴ ወራትም 3 አመራሮች እንደታሰሩበት፣ በአጠቃላይ 3 የማዕከላዊ ኮሚቴ አባላት በእስር ላይ መሆናቸውን ገልጿል። ከሐምሌ ጀምሮ በእስር ላይ የሚገኙት 11 ከፍተኛ፣ መካከለኛና ዝቅተኛ አመራሮች በሙሉ ፍርድ ቤት እንዳልቀረቡና ክስ እንዳልተመሰረተባቸው ኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ ነግረውኛል ብሎ ሪፖርተር ዘግቧል። ፓርቲው በእስር ላይ የሚገኙ አመራሮችን ጉዳይ ለኢትዮጵያ ብሔራዊ ምርጫ ቦርድ ማቅረቡን፣ ምርጫ ቦርድ በበኩሉ ስለ እስሩ ማብራሪያ ለማግኘት ለኦሮሚያ ክልል ፖሊስ ኮሚሽን ደብዳቤ ጽፎ ምላሽ በመጠባበቅ ላይ መሆኑን አስታውቋል። ዋና ጸሐፊው እንደገለጹት ሰሞነኛው የፓርቲ አመራሮች እስር በተለይ የዞንና የወረዳ አመራሮች ላይ ትኩረት ያደረገ ነው። ዋና ጸሐፊው ይህን ሲያስረዱም ሰሞኑን ምን እንደተፈጠረ አናውቅም፣ በተለይ በዞንና በወረዳ የሚገኙ አመራሮቻችንና አባላት በስፋት እየታሰሩ ነው ብለዋል። ፓርቲው ከሰሞኑ እንደታሰሩበት ከጠቀሳቸው መካከለኛና ዝቅተኛ አመራሮች ውስጥ 4 የሚገኙት ቡኖ በደሌ ዞን መሆኑን፣ 4ቱ ግለሰቦች ከጳጉሜ 1 እስከ 3 2014 ባሉት ተከታታይ ቀናት ለእስር መዳረጋቸውን አቶ ጥሩነህ አስረድተዋል። አቶ ፈቀደ ዶሳ የተባሉት የፓርቲው ማዕከላዊ ኮሚቴ አባልን ጨምሮ አቶ ናስር አባ መጋል፣ አቶ መዝገቡ ለገሰና አቶ ተመስገን ለገሰ የተባሉ አመራሮች በዞኑ በደሌ ከተማ ውስጥ በእስር ላይ እንደሚገኙም ገልጸዋል። አቶ ጉቱ አቆ የተባሉት የፓርቲው ማዕከላዊ ኮሚቴ አባል ከመስከረም 11 2015 አንስቶ በአርሲ ዞን መርቲ ወረዳ በአቦምሳ ከተማ እንደታሰሩ፣ አቶ ደራሮ ዱቤ የተባሉ የማዕከላዊ ኮሚቴ አባል ደግሞ ከነሐሴ 2014 ጀምሮ በሻሸመኔ ከተማ በእስር ላይ እንደሚገኙም ዋና ጸሐፊው ተናግረዋል። ፓርቲው በባሌ ዞን በሚገኙት ዶሎ መናና መደወላቡ ወረዳዎች ዝቅተኛ አመራር የሆኑት አቶ ሙባረክ ሁሴንና አቶ ካሊድ አብዱ የተባሉ ግለሰቦችም ከመስከረም 7 2015 ጀምሮ ታስረውብኛል ብለዋል። አቶ ጥሩነህ እንደገለጹት በምስራቅ ወለጋ ዞን የፓርቲው ኮሚቴ አባል የሆኑት አቶ ታደሰ ሆርዶፋ የተባሉ ግለሰብ ከጳጉሜ 1 2014 ጀምሮ በወረዳው ፖሊስ ጣቢያ ውስጥ ታስረዋል። ፓርቲው በተጨማሪም አቶ አብዲሳ መኮንንና አቶ ግርማ ኃይሉ የተባሉ ዝቅተኛ አመራሮቹ ከሐምሌ 15 2014 ጀምሮ በኢሊ ባቦር ወረዳ ጎሬ ከተማ እንደታሰሩበት አስታውቋል። አቶ ጥሩነህ እንደሚናገሩት በእስር ላይ የሚገኙት የፓርቲው አባላት እስካሁን ፍርድ ቤት ያልቀረቡ ሲሆን ክስም አልተመሰረተባቸውም። የፓርቲው አባላት ያለ ክስ ታስረው የመቆየታቸው ጉዳይ የተለመደ መሆኑን የተናገሩት ዋና ጸሐፊው አቶ ወንድሙ አባተና አቶ ሐሚዶ ሐሜ የተባሉ አመራሮች ለ38ና ለ67 ቀናት ታስረው ቆይተው ፍርድ ቤት ሳይቀርቡ መለቀቃቸውንም በምሳሌነት አቅርበዋል። ወደ ሌላኛው መረጃችን ስናልፍ ሱዳን የኢትዮጵያን ግጭት ለማሸማገል ዝግጁ ነኝ ማለቷ ተዘግቧል። ጎረቤት ሀገር ሱዳን የኢትዮጵያን ግጭት ለማሸማገል ዝግጁ ነኝ ማለቷን የዘገበው የሀገሪቱ ብዙሃን መገናኛ ሱዳን ትሪቢዩን ነው። እንደ ዘገባው ከሆነ ሀገሪቱ ይህን ያሳወቀችው የሱዳን ሉዓላዊ ምክር ቤት አባሉ ሌተናል ጄኔራል ሸምሰዲን ካባሺ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበርን ትላንት ማክሰኞ ተቀብለው ካነጋገሩ በኋላ አሁን በፌዴራል መንግስትና በህወሓት መካከል ለሚደረገው ሽምግልና አስተዋጽኦ ለማድረግ ዝግጁ ነኝ ያለችው ሱዳን የዛሬ 2 ዓመት ገደማ ከሰሜን እዝ መመታት በኋላ የተነሳውን ጦርነት ተከትሎ ጦሯን ወደ ኢትዮጵያ ድንበር በማስጠጋቷ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ መግባቷ የሚታወቅ ነው። ይህ ባለበት ሀገሪቱን የሚመራው የሉዓላዊ ምክር ቤት አባሉ ከአኔት ዌበር ጋር በነበራቸው ቆይታ ሱዳን እንደ ኢጋድ የወቅቱ ሰብሳቢና የኢትዮጵያ ጎረቤት ለግጭቱ ሰላማዊ መፍትሄ ለማበጀት አስተዋጽኦ የማድረግ ፍላጎት እንዳላቸው ተናግረዋል የተባለው በሚቀጥለው ወር መጨረሻ 2 ዓመት የሚደፍነው የፌዴራል መንግስትና ህወሓትን ጦርነት በሰላም ለመቋጨት የተለያዩ እንቅስቃሴዎች ሲደረጉ የነበረ ሲሆን ከነዚህ መካከል በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጎን ኦባሳንጆ የሚደረገው በዋነኝነት ይጠቀሳል። ኦባሳንጆ ከተሾሙ አንስቶ አዲስ አበባና መቀሌ ሲመላለሱ የቆዩ ቢሆንም ህወሓት ለመንግስት ቅርበት አላቸው በሚል ምክንያት በእርሳቸው
ላይ እምነት እንደሌለው ገልጾ ለአደራዳሪነት ከአንድ ወር በፊት ስልጣን ያስረከቡት የኬንያውን ፕሬዚዳንት ኡሁሩ ኬንያታን መርጦ ነበር። ሆኖም ቡድኑ በኢትዮጵያ አዲስ ዓመት አቋሙን በመቀየር የፌዴራል መንግስት በእርሱ ብቻ ካልሆነ አልደራደርም በሚልበት ኦባሳንጆ በሚመሩት በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ ነኝ የሚል መግለጫ አውጥቷል። ነገር ግን የሽምግልናው ጥረት እስካሁን ድረስ ምንም ለውጥ ሳያመጣ ጦርነቱ አሁንም መቀጠሉን በየቀኑ የሚወጡ መረጃዎች ያመለክታሉ። በፌዴራል መንግስትና በህወሓት መካከል የቀጠለው ጦርነት ለሺዎች ህይወት መቀጠፍና ጦርነቱ በጀመረበት ትግራይ፣ በአጎራባች አማራና አፋር ክልሎች ደግሞ ለሚሊዮኖች መፈናቀል ሰበብ ሆኗል። ወደ ሶስተኛው መረጃችን እንለፍ። አዲስ አበባ ከተማ የሚገኙት የሶማሊያ ፕሬዚዳንት ከኢትዮጵያ ባለስልጣናት ጋር ተወያይተዋል። ለይፋ የስራ ጉብኝት ዛሬ አዲስ አበባ የሚገኙት የሶማሊያው ፕሬዚዳንት ሀሰን ሼህ ማህሙድ ከጠቅላይ ሚኒስትር አብይ አህመድና ከሌሎች ከፍተኛ ባለስልጣናት ጋር ተወያይተዋል። ባለፈው ዓመት ግንቦት ወር በተደረገው ምርጫ አብዱላሂ ፋርማጆን ተክተው የተመረጡት አዲሱ ፕሬዚዳንት ዛሬ ረቡዕ መስከረም 18 2015 ረፋድ ላይ ነው አዲስ አበባ የገቡት። ፕሬዚዳንት ሀሰን ሼህ ማህሙድ ወደ ስልጣን እንደመጡ በሌሎች የአካባቢው ሀገራት ይፋዊ ጉብኝት ያደረጉ ሲሆን ወደ ኢትዮጵያ ይጓዛሉ ተብለው ሲጠበቁ ቆይተዋል። ፕሬዚዳንቱ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ሲደርሱ አቀባበል ያደረጉላቸው ጠቅላይ ሚኒስትር አብይ አህመድ ናቸው። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት እንዳስታወቀው ጠቅላይ ሚኒስትሩና ከፍተኛ የኢትዮጵያ ባለስልጣናት ከፕሬዚዳንት ሀሰን ሼህ ማህሙድና ልዑካቸው ጋር የሁለትዮሽ ውይይት አድርገዋል። መሪዎቹ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ፍላጎትና ቁርጠኝነት እንዳላቸው፣ በተለይም ለአፍሪካ ቀንድ መረጋጋት አብሮ በመስራት አስፈላጊነት ላይ ትኩረት መስጠታቸው ተገልጿል። የሶማሊያው ፕሬዚዳንት በኢትዮጵያ በኩል ሶማሊያን ለመደገፍ ለተከፈለው መስዋዕትነት ያላቸውን አድናቆት መግለጻቸውንና ሁለቱ ሀገራት የጋራ ችግሮችን ለመፍታት ትብብር አስፈላጊ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ከአዲሱ የሶማሊያ አስተዳደር ጋር ለመስራት ዝግጁ መሆኗንና በተለይም ለኢኮኖሚ እድገት አስተዋጽኦ ሰጥተው ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ አስፈላጊ መሆኗን መናገራቸውን ጽህፈት ቤታቸው ገልጿል። በመጨረሻም የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነስርዓት ነገ እንደሚፈጸም ተገልጿል። ትላንት ህልፈቱ የተሰማው የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነስርዓት ነገ ማክሰኞ መስከረም 19/2015 አራት ኪሎ በሚገኘው ቅድስት ስላሴ ካቴድራል እንደሚፈጸም ተገልጿል። ለዚህ የቀብር ስነስርዓት የተቋቋመው ኮሚቴ ቃል አቀባይና የሬዲዮ ቴሌቪዥን ፕሮግራም አዘጋጅ የሆነው ሰይፉ ፋንታው እንደገለጸው የድምፃዊ የቀብር ስነስርዓት ነገ በቅድስት ስላሴ ይፈጸማል። ከቀብር ስነስርዓቱ በፊት በወዳጅነት ፓርክ የሽኝት ፕሮግራም እንደሚካሄድ የተገለጸ ሲሆን ይህም በተመለከተም ዝርዝሩን ኮሚቴው በቀጣይ እንደሚያሳውቅ ተጠቅሷል። ውድ አምባር ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።